የራሳቸውን ህልም ማሳካት የተሳናቸው ያንተን ህልም እንዳያስጥሉ ተጠንቀቅ። ህልማቸውን ዋጋ ከፍሎ ለማሳካት በሚፈሩ ሰዎች ምክንያት አንተ ከመንገድ ልትስት አይገባም። ተስፋ የሚያስቆርጡ ቤተሰቦችህና ጓደኞችህ ጭምር እንጂ ጠላቶችህና የሚጠሉ ሰዎችን ብቻ አይደለም። እግዚአብሔር ላሳየ ነገር ወስን በራይም አንጻር ለመቆም ጨክን። የተለመደና ተራ ነገር መፈለግ አቁም። ብዙ ሰዎች ለስራና ለራይ ሳይሆን አስተያየት ለመስጠት ብቻ ምን ግዜም ዝግጁ መሆናቸውንም አትርሳ። የሚጠሉ ሰዎች አስተያየት ወደ ህልም የመዳረሻ መንገድ እንዳልሆነም ወቅ የሌሎች ሰዎች ስኬት ያንተ ህልም ሊሆን በፍጹም እንደማይችልም። ህልምህን ሳይሆን የሰዎችን አስተያየት ተከትለ የምትሮጥ ከሆነ ቀድሞውኑ የራስህ ሰው አልነበርክም ማለት ነው። እኔ ተራ አስተያየቶች ተሰርተው በጊዜው እንዳልቀረቡ ፈሳሹ ከሉ እንደተለየ አጥሚት ወይም ያለ ጊዜው የቀረበ ጁስ ነው የሚመስሉ። ማንም ሰው አስተያየት ሊኖረው ይችላል። ነገር ግን አስተያየት ተሰጠ ብዬ ይህንንም ያንንም አላግበሰብስም። የሚጠሉ ሰዎች አንተን ተስፋ ለማስቆረጥ የሚጥሩት ለምንድን ነው? አላማን ታሳካውን ብለው ስለሚፈሩ ነው። ጥላታቸው ስኬት እንጂ አንተ አይደለህም። እርሱ ቢሳካለት እኛ ተፈላጊነታችን ይቀንሳል ብለው ይሰጋሉ። ቢሳካልህ ወደ ኋላ የሚቀሩ በውጤት የሚደናቀፉ ይመስላቸዋል። አንተ በሕይወት የሚታይ ነገር ስታከናውን እነሱ ምንም አለማድረጋቸውን ታሳብቅባቸዋለህ። በራስ አለመተማመናቸው ብርድ ይለቅባቸዋል። ባዶነታቸው ይጮህባቸዋል። ታዲያ እንደነዚህ አይነት ሰዎችን ለመስማት ጆሮን ከሰጣቸው ወደ ራሳቸው ደረጃ እንዲያወርዱ ትፈቅድላቸዋለህ። ሁሉም ሰዎች አስተያየት አላቸው። በተለይ ራእይ የሌላቸው ሰዎች በልዩ ልዩ አስተያየት የተጠቀጠቁ ናቸው። አይሆንም በፓልን አትፍራ። ህልምን በፍጹም ለሚጠሉ ሰዎች አሳልፈ አትስ። የራሳቸውን ህይወት ዓላማ ማሳካት ለተሳናቸው ልብህን አትክፈት። አንተ ውስጥ ያለውን ድምፅ ስማ። የእግዚአብሔርን ቃል ስማ። ለአይንህ መከለያ አድርግለት። የሚጠሉ ሰዎች ከአንተ ይልቅ ተሳክቶላቸው አይተህ ታውቃለህ? የሚሳካላቸው ጥላቻቸው ብቻ ነውና ቢሳካልህ እንኳን ይበግናሉ፣ ቀንጥ ያወጣሉ፣ ጃደቁም። ጥላቻ ያለ ፍሬ ተጸንሶ ያለ ማዕፀን የሚወለድ ጭራቅ መሆኑን ሰዎች ሲናገሩ ሰምቻለሁ። የሚተቹን ሰዎች ተዋቸው። አንተ ግን ስራህን ዝም ብለህ ቀጥል። ምን አለ በለኝ፣ ማዕበሉ እንዳለፈለት ባህር ጸጥ ሲሉ ታያቸዋለህ። የሚጠሉ ሰዎች በእውነት አንተን ጠልተው ካይደለም የሚጠሉት ራሳቸውን ነው። ምክንያቱም አንተ የሆንከው እነርሱ መሆን የሚመኙትን ነገር ነው። ያንዳንዱ ስኬታማ ሰው ጠላቶች ይሰበሰቡበታል። የባሰባቸው ደግሞ ተደራጅተውና ቡና ጠጥተው ክፋት አጠራቅመው ይመጡብሃልና አትስጋ። ክፋታቸው ሲያልቅ ይበተናሉ። ጥላቻ ቋሚ ግንብ የለውም። እዚህም እዚያም የሚተከል ቀዳዳ ድንኳን ነው። በሕይወቴ ዘመን ሁሉ ጥላቻ ኖሮት የተሳካለ ሰው ፈጽሞ ገጥሞኝ አያውቅም። ስኬት ሌሎችን የሚጠላበትና የሚንቅበት ዴን የለውም። ጠላቶች አሉ፣ ጥሩ ነው። ይህ ማለት በአንድ ወቅት በሕይወት ለሆነ ነገር ጠንካራ አቋም ወስደሃል ማለት ነው። አሸናፊዎች ትኩረታቸው ማሸነፍ ላይ ነው። ተሸናፊዎች ትኩረታቸው አሸናፊዎች ላይ ነው። ልዩነቱ እዚህ ጋር ነው። ስለዚህ አይኖችን በዓላማህና በራእይ ላይ ብቻ አድርጋቸው። የዛን ጊዜ የእግዚአብሔር ጥበቃ ከአንተ ጋር ይቀጥላል። ምክንያቱም በመነሻ ውስጥ ጥላቻ፣ ስስትና ንቀት የለበትምና።